እላችኋለሁ ክርስቶስ ብሏልና አንድ ሰው ጮክ ብሎ ቅባት ይበል እስቲ። አዎ እግዚአብሔር ሰው ሁሉ ጊዜ የሚናገረው በቃ ቅባት በቅባት ዙሪያ። አዎ አዎ ሳልጨርሰው አዎ ቅባት በቅባት ዙሪያ ነው። እስቲ አዎ በሉ። ማረጋው እንደዚህ ነው። ክብር ለኢየሱስ ይሁን። አሜን አሜን። ሲጮክ ብላችሁ አሜን በሉ። ኢየሱስ ጌታ ነው። እግዚአብሔር ቃል ኢሳይያስ ምዕራፍ 10 ቁጥር 27 ላይ ሲናገር ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አሜን አሜን። አማርኛው አንዳንድ ጊዜ ሲተረጎሙ ለስለስ ያረጋዋል። Because of the anointing ነው የሚለው እንግሊዘኛው። ከቅባቱ የተነሳ The yoke shall be destroyed ይላል። ደግሞ በKing James version the yoke shall be broke ይላል። hallelujah ቀንበሩ ምን ይላል? ይሰበራል ወይም ቀንበሩ ይጣፋ ይደቃል ማለት ነው። ከምን የተነሳ ነው? ከቅባቱ የተነሳ። ሚንሱ ምንድነው ካላችሁ የኔ ጩኸት የኔ ጥክስ አይደለም። እግዚአብሔር አምላክ ይባረክ። የኔም ጥክስ የኔም ጩኸት የኔም መንፈሳዊ አክት ማድረግ ሳይሆን ነገሩን ነገራ አድርጎ አይቶ የሚሰበረውን የሚሰብረው የእግዚአብሔር ቅባት ነው። አንድ ሰው ቅባት ለንግግር ብቻ ሳይሆን ቅባት ፕራክቲካል ለሆኑ ነገሮች ያስፈልገኛል የሚል ሰው እጆቹን ያንሳና ዛሬ በሉ እስቲ በእግዚአብሔር ቅባት በሉ ቀንበሬ ይሰበራል። አማኝ ማን ነው እዚህ ውስጥ እንደሚሰበርለት የሚያምን? አሁን የሰማችኋቸው ትልልቅ በሰው እጅ የማይደረጉ በሆስፒታል የማይቻሉ በዶክተር በጠቢባን በአዋቂዎች የማይቻለው ነገር ተችሎ ካያችሁ አንድ ነው ሚስጥሩ። እርሱም የእግዚአብሔር መለኮታዊ ቅባት ሰዎችን እየፈታ ነው። ዛሬም ያው ቅባት በኢየሱስ ስም ለአንድ ሰው እናገራለሁ። አማኝ ሰው ነው የምፈልገው። የቆማችሁ ሰዎች በኢየሱስ ስም ይሄ ቅባት ለእናንተ አሜን። አሁን እዚህ ያላችሁ ቤት ያለውን ስራ ይጀምራል። አሁን እዚህ ያላችሁ የሆነ ስራ ይጀምራል። ቤት በኢየሱስ ስም ዛሬ ይሄ ቅባት ያገኛችኋል። አሜን። ሰው በዚህ ዘመን ማመን ካለበት መመካት ካለበት ትረስት ማድረግ ካለበት የሚያደርገው ማን ነው? የእግዚአብሔርን ቅባት ነው። መፈለግ ካለበት መገናኘት ካለበት ማሰብ ካለበት ለሊትና ቀን ልክ ውስጡን እንደሚከነክነው ውስጡን እንደሚፈልግ በውስጡ በጣም ብዙ እንደሚያብሰለስል ሰው ሐሳባችሁን የምትጥሉበት ምንድነው ካላችሁ የእግዚአብሔር ቅባት ብቻ ነው። ዘንድሮም ወደፊትም ለዘላለምም መልሶ አንድ ነው። ምንድነው እሱ? ቅባት ነው። ሲያንድ ሰው ጮሆ የእግዚአብሔር መንፈስ ይበል። ጮውና ከዚህ በላይ የእግዚአብሔር መንፈስ በሉ። የእግዚአብሔር ቅባት በሉ እስቲ። አሜን። ለዚህ ነው በመጽሐፍ ቅዱስ በትንቢተ ዘካርያስ ላይ በኃይልና በብርታት አይደለም በመንፈስ እንጂ። It's not by might, it's not by power, but by my spirit. በመንፈስ እንጂ በኃይልና በብርታት አይደለም። ሲጆቻችሁን አንሶ ነገሩ በሉ እስቲ። በእግዚአብሔር ቅባት እንጂ በኃይልም በብርታትም አይደለም። በእውቀትም በጥበብም አይደለም። ነገሩ በሉ እስቲ በቅባት ብቻ ነው። እስኪ አንድ ሰው ቅባት ብቻ ነው ይበል። ዛሬ ይሄ ቅባት የናንተ ነፍስ ላይ እንዲያልፍ ነው መጸልየው። ዛሬ አጥንታችሁ ላይ እንዲያልፍ ነው መጸልየው። በጌታ በኢየሱስ ክርስቶስም ነፍሳችሁ ላይ እንዲያልፍ ነው መጸልየው። ይለፈብኝ የሚል ሰው ካለ እጆቹን አንስቶ ቅባት ብሎ ይጮሃል እስቲ። ቅባት ያንድ ሰው ሰንሰለት ዛሬ ይጥለዋል። አሜን። የሆነ ሚንኳኳ በመንፈሴ የሰንሰለት ድምጽ ሰማለሁ። አሜን። ምንድነው ስል የታሰሩ ሰዎች አሉ አለ። አሜን።
እና ስለው ይሄ ቅባት ዛሬ ይፈጫዋል ከጆች ላይ ይጥለዋል ዛሬ በሉስቲ ማሰሪያው ከጆች ላይ ይወድቃል ጩሁና ይወድቃል በሉ ሃሌሉያ ኢየሱስ ክርስቶስ የተባረከው አንድ ትንሽ ነገር ለነግራችሁ ፈልጋለሁ አረፍ በሉ ሁላችሁም የተሰሎንቄ መጽሐፍ ታወጡና አንድ ቃል ነግራችኋለሁ ኢየሱስ ክርስቶስ ይባረክ ዘመናችንን ሁሉ ብንናገርለት የማያልቅ እውነት አሁንም ነግራችሁ እውነት ነው አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል ምዕራፍ 1 ቁጥር 5 ላይ ወንጌላችን በኃይል እና በመንፈስ ቅዱስ እስቲ በኃይል እና በመንፈስ ቅዱስ በሉ ምናችን በወንጌል መታመኑ ምናችን ኦኬ ወንጌላችን በምን አለ በኃይል እና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ በእናንተ ዘንድ በነበርንበት ጊዜ ስለ እናንተ እንዴት እንደነበርን ታውቃላችሁ ይህ ቃል የሚናገረው ለተሰሎንቄ ሰዎች ጳውሎስ ነው በእናንተ ዘንድ ስለ እናንተ እንዴት እንደነበራችሁ እናውቃለን ምስክር ልትሆኑ እንፈልጋለን ብዙ ወንጌል ይዘው የመጡ ሰዎች አሉ ብዙ ወንጌል የሚናገሩ ሰዎች አሉ እኛ ይዘነው የመጣነው ወንጌል ግን የኛ ወንጌል ግን እኛ የነገርናችሁ ወንጌል ግን ሌሎች ይዘውቹ እንደመጡ አይነት ወንጌል አይደለም እኛ ይዘንላችሁ የመጣው ወንጌል በኃይልና በመንፈስ የሆነ ወንጌል እንጂ በቃል ብቻ የሆነ አይደለም ስለዚህ ወደናንተ በመጣን ጊዜ ወይ በእናንተ ዘንድ በነበረን ጊዜ እንዴት እንደነበረን ታውቃላችሁ ምን ማለት ነው በጆቼ ተፈቱ ነበር በጆቼ ተፈወሱ ነበር በጆቼ ቀንበራችሁ ይሰበር ነበር በጆቼ ጥያቄያችሁ ይመለስ ነበር በጆቼ ብዙ ታምራት አይታችኋል ስለዚህ በእናንተ ዘንድ እኔ እንዴት እንደነበርኩ ታውቃላችሁ እኔ ይዤላችሁ የመጣሁት ወንጌል የተሸቀጠ ዝም ብሎ ቃል ብቻ እየተነገረ የሚነገር ወይ ጥቅስ ብቻ የሚጠቀስበት አይደለም የኔ ወንጌል የኔ ወንጌል በኃይል ነበር የኔ ወንጌል በመንፈስ ነበር ጆቻችሁን አንሶ እዚህ ውስጥ አገልጋይ ካላችሁ ወንጌላችሁን በኢየሱስ ስም እንደ ጳውሎስ አይነት ወንጌል አደረኩት እዚህ ውስጥ አገልጋይ ካላችሁ ደግሜ እናገራለሁ እግዚአብሔርን የማገልገል ረሃብ ካላችሁ እግዚአብሔርን የማግለጥ ረሃብ ካላችሁ ወንጌላችሁ በኃይልና በመንፈስ ቅዱስ እንደሆነ ተናገሩ በኢየሱስ ስም በዚህ በረከት ባረኳችሁ እኛ ወይም እኔ በእናንተ ዘንድ እንዴት እንደነበርኩ ታስታውሳላችሁ ስለኔ መስክሩ ብትባሉ ተመስክራላችሁ ጳውሎስ አንተ እኮ ስታስተምረን አንተ እኮ ስትሰብክ ጥቅስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ብለሃል ነበርም የምትናገረውን ጥቅስ ታደርገው ነበር የታሰረ ሰው ትፈታ ነበር የታመመ ሰው ትፈውስ ነበር ታምራት ታድርግ ነበር እንዲሉት የሚያደርግ እውነት ነበር ሼር የሚያረጋቸው ሼባ ማካሪያ ዲያም ዛሬ አንድ ነገር ልንገራችሁ ኢዮንጌል በኔ ዝፊት ለፍታችሁ በቆምኩት በዚህ ደረጃ የማይነገር ከሆነ ያው እግዚአብሔር ምስክሬ ነው ማይኩን አስቀምጠውና እንዳንዶቻችሁ ስራ ፈልግና በዚህ ፍጥረት ያለመል ስራ ፈልግና እዛ ስራ ውስጥ በስጋ ያገለገልኩ እቀጥላለሁ ምን ያርግልኛል ያስኩት ወንጌል ግን የሚያሳየን ክብር አለ በካንሰር ጎብጦ የመጣውን እግሩን ከፍቶ መቆሚያ ቃተውን ሰው ቀና የሚያደርግ እኔ ያስኩት ወንጌል ኃይልና መንፈስ የሚገለጥበት ነው ቃል አይደለም ተቀበለው አሁን በኢየሱስ ክርስቶስ ኢምባዱ ወንጌል አላውቀውም እኔ
ይህም ባዶ ወንጌል እኔ አላውቀውም። የእግዚአብሔር ቃል ያስተማረኝ በዚህ እውነት ያየሁት ወንጌል ኃይል ያለበት መንፈስ ቅዱስ የሚገለጥበት ነው። ዛሬም ለአንድ ሰው ጸልያለሁ፣ የሰዎችን ቋጠሮ የሚፈታ ቅባት ካላለፈበት ወንጌላችን ባዶ ገለባ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሄ ወንጌል ከላያችን ላይ ይራቅ። እነ ጳውሎስ የሰበኩት ወንጌል ከዚህ ወንጌል የተለየ ወንጌል ቢያመጡላችሁ መላእክቱም ቢሆኑ ሰውም ቢሆን ማናቸውም ቢሆኑ የተረገሙ ይሁን ያሉት ወንጌሉ ሙሉ እንዲሆን ፈልገው ነው። ሂድ ወንድሞቼን ቀንበር ስበር፣ ሂድ የምድሪቱን ችግር ፍታ። እግዚአብሔር አምላክ ችግር ለመፍታት ቀንበር ለመስበር የሰዎችን ጥያቄ ለመመለስ ነው የተጠራው። እሱን ስታሳይ የምትለው ሁሉ ያምናል ሰው። አሁን ስለተከራከረ ሰው የሚያምን ይመስለዋል። 100 ሚሊዮን ጊዜ ጥቅስ ብጠቅስለት እነዛ ቤት ያሉት ወንድሞቻችን አያምኑም። ስማኝ፣ እንደውም ጭራሽ ይነሳባቸዋል። በደንብ አድርገው ነው እንደውም ተዘጋጅተው የሚመጣውልን። ገልብጠውትም ይሁን ፊቱንም አሳይተውም ወደ ኋላውን ወደፊት አምጥተውትም ይሁን አያምኑልህ። ግን እላዩ ላይ ያለውን ነቀርሳ ካነሳህለት አንተ የምትለው ልክ ነው፣ ኢየሱስ ብቻ ጌታ ነው ይላል። ምን አይነት ዘመን ላይ ነው ያለነው? ኤፌሶ ምዕራፍ 4 ቁጥር 16 ምናምን ላይ የሚናገረውን ሰምታችኋል። ከንቱ ክርክር በውሸት እውቀት ከተባለ ጢሞቴዎስ ላይ እንደውም እግዚአብሔር አምላክ ስሙ ይባረክ፣ ጳውሎስ ለጢሞቴዎስ ይል በውሸት እውቀት ከተባለ ከከንቱ ክርክርና መለፍለፍ ራስን አልቅ አለው። የውሸት እውቀት ያላችኋል ትከራከራለህ እንዴ? እንትኑ ነው የሞላው። እባካችሁ ቅዱሳን እሱ ስሩ ሄዳችሁ አሜን ነው ልክ አይደለም ልክ ነው ምንም አትበሉ፣ ምንም አትበሉ። ነና ሰው የታሰረበትን ቀንበር፣ ሰው የተያዘበትን ደዌ ከላዩ ላይ አንሳለት። ስታነሳለት ከዋናው ጀምሮ ቤት ድረስ ይመጣል። ዋናው ምንድን ነው? ቅባት ነው። ተባረክ። ስለዚህ ጳውሎስ መጣና አንደኛ ተሰሎንቄ ለተሰሎንቄ ለሰዎች እኛ በእናንተ ዘንድ እንዴት እንደነበረን ታስታውሳላችሁ፣ ምስክር ናችሁ። እኛ የመጣነው ወንጌል ዝም ብሎ በቃል የሚነገር ብቻ አይደለም፣ መንፈስና ኃይል የሚገልጥ ነው። ታውቃላችሁ እንዴት እንደነበራችሁ። በቃል ብቻ አልመጣንም፣ መንፈስ ይዘን ነው የመጣነው። አጠገባችሁ ያለውን ሰው ይሄንን ከያዝክ አድርገው በሉት፣ መንፈስና ኃይልን ግለጥ በሉት፣ ቅባት ይዘህ ሂድ በሉት። ስማኝ፣ በቃል ብዛት ይኸው በማገለግለው ጌታ ምስክር ነው የምነግራችሁ። በቃል ብዛት ኮተት አውርተህ ምናምን በምታረገው ብዛት አንድ ሰው ከአንድ ኢንች ማነቃነቅ አትችልም። የእግዚአብሔር እጅ ግን በአንተ ሲገለጥ አካባቢ ያለ መሰከረችልህ እኮ እንደዚህ ብዬ ነበር የወጣሁት አለች። ከቤት ቀና ብዬ ስመጣ የእናንተ አምላክ አሉ። በቃ እንደዚህ ማስባል የምትችለው የእግዚአብሔርን ቅባት ስትይዝ ነው። አትከራከር ወንድሜ፣ እጆችን አንሳና ቅባት በል እባክህ። ያኛውም ይወጣና ልብሱን አድርጎ እንደዚህ ማለት የሆነ አንድ ዲዩት ነው ምናምን የሚባላል በዚህ ጋር አስቀምጦ ትርምስ ነው ይሄ። አሜን። እሳቱ ካለብህ በመካከላቸው እጅን ኪስ ከተህ ታልፋለህ። በዚህ ታምራት፣ በዚህ ታምራት፣ በዚህ መፈታት፣ በዚህ መፈታት። ያንተ አምላክ ብሎ ይመጣል። ያንቺ አምላክ ብላ ትመጣለች። እስኪ እጆቻችሁን አንሱና አይኔን በሉ እስቲ። ወደ ኃይልህ አነሳለሁ በሉ። ስማኝ፣ የሕግ መምህር ነበር ይላል ኒቆዲሞስ የሚባል የሕግ መምህር። እኔ እዛ እስራኤል በነበርኩ ጊዜ ለማገልገል ሄጄ ራባይ በእስራኤል ራባይ የሚባሉትን አግኝቻቸዋል። ዛሬም ለብሌሲንግ ይፈልጋሉ። የሚገርመው ከዘፍጥረት ጀምሮ ሙሉ ብሉይ ኪዳን በቃላቸው ያውቃሉ። ጥቅስ በጥቅስ አንቀጽ በአንቀጽ ለእነሱ ማስተማር አይቻልም። በጣም የሕግ ሰዎች እንዲባሉ፣ በጣም ብዙ የሕግ አስተማሪና የመጽሐፍ አዋቂ እንዲባሉ ራባይ መሆን ከፈለጉ ጥቅስ ነው የሚያጠኑት። ለእነሱ ጥቅስ መንገር አይቻልም። ኒቆዲሞስ እንደዚህ አይነት ሰው ነበረ። ሲያይ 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 ከክርክሩ ሁሉ ወልጣና ቀስ ብሎ በምሽት
መምህር ሆይ ያለመጣ ጃታ ፋጋሲያ ሄን ነው ፈልገው ይሄን ቀባ ተቀበል በጌታ ያስ በዚጋ በኢየሱስ መምህር ሆይ ማ ያ ፈሪሳዊ ያ የሕግ አስተማሪ ተሽሎክልኮ መምህር ሆይ ከት መጣ ደሙ አንተ ምታደርገውን ሁሉ ከሰማይ ካለው ነው በስተቀር የሚያረግ ነገር ስለዚህ ያለ መምህሩን ማሸነፍ ትፈልጋለህ? ኃይል ግለጥ ባክው። ቶችን አንሳ። መምህር ነኝ የሚለውን ተከራካሪውን ሃይማኖተኛውን መንካት ትፈልጋለህ? ቅባት ግለጥ። አንድ ሰው ጮሆ አሜን ይበል። በጥቅስና በመነመን ተሰልፎ ይመጣል። እንደውም ብዙ መጻፍ አላቸው እነሱ። አትችልም። ዝም በልና ተቀመጥ። ዝም ብለህ አየሩን ሌላ መልክ አትስጠው። አዎ እዛ ዩቲዩባችሁ ላይ ይሄንንም አርጉ ከፈለጋችሁ። ዋናው ነገር ክርክሩን ተውና ቅባት ተሸክመው ጣን ይያልኩ ያለው ማጂቫ ሶኮ ፖሮቦዲያማ አሜን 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 የእግዚአብሔር ቃል ሲናገር ለመላእክት አይሰግድ ዮሐንስ ራእይ ላይ ይሄንን ባሳየኝ በመላእኩ ግርፊት ሰግድ ዘንድ ተደፋው ባለ ጊዜ እንዳታደርገው ተጠንቀቅ ብሎታል አየ በዚህ ምክንያት ለመላእክ ቆንቋን እውነት እንደሆነ ቢገባውም አያምንልም የዛን ቃል ለምን አንገቱ አይታረድም አንተን ሰምቶ አሃ ልክ ነህ አላወኩም ነበር ብሎ ብላውን ንሳ አስገባኝ እንዲሚል የለም ዝና በቅባት ይውጣ አሜን ዝናሽ በቅባት ይውጣ አሜን በኃይል ይውጣ አሜን አሜን አንተ ምታደርገው እኮ ከሰማይ እንደሆነ እያለ ቀስ ብሎ ይመጣል ራሱ አንዳንዶቹ እናታቸውን ለማሳመን ብዙ ጥረት ያደርጋሉ በዛኛው ምነቱ ስላሉ አባቶቻቸውን ለማሳመን የጥቅስ ማት ደርድረው እሺ መጻፉ የሚለው መቼ ነው አንድም ቀን እሺ ብለዋቸው አያቁ ተባረክ አንድም ቀን አይሰሙም እንዴ እነቴንም አይሰሙም ምን እንደምታወራው አይሰሙም ይሄ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 15 ላይ ያለው 5 ላይ ያለውን ጳውሎስ የተናገረውን ወንጌል ይዘይድ ወንጌላችን በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም። አየ ቃል ብቻ የሚባል ነገር አለ ማለት ነው። If you are the word only get out of from my sight. ከፊቴ ጥፋ ነው ማለት ነው። እኔ ዝም ብሎ እንዲሚያወራ ሰው አልፈልግም። ምፈልገው የሚናገረውን የሚያረግ። ኢየሱስ ያድናል ካልከኝ please show me ነው። አሳየኝ ሲያድን እኔ ያማጥኩ ያደናል ብለ ዞራት ትበል አድነኝ ነው ማለት ጆችን አንሳ ፕራክቲካል ወንጌል መስበክ ከፈለክ መጀመሪያ ተቀባ አሜን ዛሬ ለእያንዳንዳችሁ እናገራለሁ አሜን let the anointing came upon your life አሜን ይሄ ቅባት በላያችሁ ላይ ይምጣ አሜን ተቀበሉ በጌታ በኢየሱስ አሜን ወንጌላችን በቅባት ነው ወንጌላችን በወሬ አይደለም ወንጌላችን በጥቅስ አይደለም ወንጌላችን በንግግር አይደለም ወንጌላችን በማምታታት አይደለም ወንጌላችን በኃይል ነው This is the word of God ይሄ የእግዚአብሔር ቃል አሜን አንድ ሰው አሜን ይበል አሜን ሲ አንድ ሰው ቅባት ይበል አጃቡ ጋባሪያስ አፓራዲያማንት ኦሆሆሆሆ ዛሬ አንድ ሰው እዚህ ጉባኤ ውስጥ ነው ይፈልጋለሁ ምን አይነት ሰው ካልከኝ ምን አይነት ሰው ካልከኝ የእግዚአብሔርን ቅባት በወንጌል የሚገልጥ እውነተኛ የቅባት ራብተኛ አለዚህ ውስጥ በኢየሱስ ክርስቶስም እግዚአብሔር ይቀበዋል አሜን አሜን ተመልከቱ ሁሉንም የእግዚአብሔርን ሰዎች በእግዚአብሔር ቃል ላይ ሪከርድ የተደረጉትን የተጻፉትን ተዋጅ ስሟቸው ሁሉንም ተመልከቷቸው ሁሉም ላይ ኃይልና ቅባት ነበረ አሁን ጳውሎስ የለም ተረኛው እኔ ነኝ ያንተ ዘመን ያንተ ዘመን ይሄ ጳውሎስ ዘመን ሰው አይደለም ያንተ ዘመን ሰው ነው አሁን ጳውሎስ የለም ተረኛው አንተ ነህ አሁን ጳውሎስ የለም ተረኛው አንቺ ነሽ ተቀበይ በጌታ በኢየሱስ ጩና ቅባት በልባክ የእግዚአብሔር ቅባት
የመንፈስ ቅዱስ ቅባት የጌታ ቅባት ያምላክ ቅባት የክርስቶስ ቅባት በኢየሱስ ስም በላያችሁ ላይ ይረፍ። ይሄ ዘመን የኔ ዘመን ነው በሉስቲ። አንዳንድ ሰው እኮ የኔ ዘመን ብሎ ትውልዱን ወደ ዘፈን ሺፍት አርጎታል። አንተ ደግሞ ያንተን ዘመን ሰው ክርክርና ይሄ ዘመን ያንተ ዘመን ከሆነ የዚህ ዘመን ጳውሎስ የዚህ ዘመን ሐዋርያ የዚህ ዘመን ፓስተር የዚህ ዘመን ነብይ የዚህ ዘመን አገልጋይ የዚህ ዘመን ትውልድ ታዳጊ አንተና አንቺ ነህ። በዚህ ዘመን ደግሞ ጳውሎስ የተናገረውን ያንን ወንጌል በኃይልና በመንፈስ እገልጣለሁ የሚል ሰው ጮሆ ቅባት ይበል። በኢየሱስ ስም በላያችሁ ላይ ይመጣል። አሜን አሜን። It was shocked. እኔ የእግዚአብሔርን ቃል እያጠናሁ አንድ ጊዜ ሶምሶን በጣም በፍልስጤማውያኖች ተቆጣ። ሲቆጣ ምን እንዳደረገ ታውቃላችሁ? 300 ቀበሮች ጠራ ይላል። ብዙ ጊዜ አንብባችሁታል እርግጠኛ ነኝ። የቀበሮ ኔቸር ልንገራችሁ። አሁን እንኳን በስዊድንና በአውሮፓ በጀርመን በነበረኝ ጥቂት ቆይታ ሲውድል ላይ ቦልናስ የሚባል ከተማ ትልቅ ፓርክ አላቸው። ቀበሮ አየው ድብ አየው ብዙ ነገር በፓርክ አስቀምጧል። የቀበሮውን ካራክተር እማቀውን ሳይ ቀበሮዋ ሰው እንዴት አንድ እንስሳ ላይ ለደቂቃ እንዲማይቆም እንስሳ ያየውት ቀበሮ ነው። አይቆምም መሄዱ ድድ ምላሱን አውጥቶ ይሄዳል። ዘይደርስና ቆም ብሎ አይ አይት ያርግነ ማይ ሲሄድ ሚውል ሲሄድ የሚያድር ረፍትማ ቀበሮ ነው። ቀበሮ አይታዘዝም። በነገራችን ውሻ አይደለም ቀበሮ። ቀበሮ ማያስ ከባድ ነው። ማያ ባሹ ካላ ባዲ አንድ ሰው አሜን ይበል። ከፍተኛ ኪሳራ በጠላቱ መንደር ለማምጣት ሲፈልግ ሳምሶን he used his anointing የሱን ቅባት ነው የተጠቀመው። ምን እንዳረከ ታቃለ ቀበሮ ጠራ ነው የሚለው። አንድ አይደለም 300 መሳፍንት ምዕራፍ 15 ላይ ቁጥር 4 ላይ ቀበሮቹን ያዘ 300 ተሰልፎ ነው። ቀበሮ አይለምድም። በነገራችን ላይ በደም ስለ ቀበሮ አጥሩ። ቀበሮ ለማዳ አይደለም አይለምድም። አንዱን ስትይዘው ሌላው ነው ግርም የሚለው። 300ዎቹን አሰልፎ ይሁን ምን ይሁን አይታወቅም፣ ግን በእግዚአብሔር ቅባት ቆሙ ሲላቸው ቆሙ፣ ኑ ሲላቸው መጣው። ተሰልፎ ይተብቃሉ። ጭራና ጭራቸውን እየቆለፈ በመካከላቸው ችቦ ያረገ ለኩሶ ወደ ፍልስጤም እርሻ ላካቸው ይላል። ማ ሳምሶን ማንን የማይታዘዘውን የማይመጣውን ረፍት የሌለውን ቀበሮ። አያ አንድ ቅባት ሲኖር የማይታዘዝ ይታዘዝላል። ያዝ ልጆችን ዛሬ ይሄ ቅባት ተቀበል። ነገርጁ የይፍራ ካፓዲያ ታች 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 ፋይ ማራባባባዲያ ማሴ ወሬና ክርክር አይደለም እንፈልገው። የእግዚአብሔር መለኮታዊ ቅባት ነው። በማይታዘዘው ዓለም ላይ የሚታዘዝ ነገር የሚያመጣ፣ በማይታየው ዓለም ላይ የሚታይ ነገር የሚያመጣ፣ የተዘጋን የሚከፍት፣ የታሰረን የሚፈታ፣ የታመመን የሚፈውስ፣ የእግዚአብሔርን የመለኮቱን ኃይል ይዞ የሚንቀሳቀስ እውነተኛ ቅባት ነው እንፈልገው። አንድ ሰው ጮሆ ቅባት ይበል። አይሄ ሰዓት ላይ ሲመጣ ይሄ ቅባት ላይ ሲመጣ የማይታዘዝ ነገር ይታዘዝልሃል። ቀበሮ የማይታዘዘው ቀበሮ ረፍት የሌለው ቀበሮ አንድ ቦታ እንኳን ከጥቂት ደቂቃ በኋላ ጎ ሂድ ሰርች አድርግ ዩቲዩብ ላይ ኢንተርኔት ላይ ተመልከት። አንድ ቦታ እንኳን ትንሽ ደቂቃ አይቀመጥም። ምን ነው ዝም ብሎ። ሳምሶን ግን በቅባት ና ሲሎ መጣ። አንድ እኮ ቢሆን በድንገት ነው ይባላል ወይ አልምዶ ነው ይባላል። 300 ማቡራ ካቢያ ስቶፕሮዲ ተረደራቸው። የማይታዘዝ ቀበሮ ጭራው ሲያዝሉ አላለም። ቀበሮ ቅባት እስከዚህ ድረስ ይሰራል። አንድ ሰው ጮሆ ዛሬ ስማኝ፣ አልታዘዝ ያለ ኑሮ፣ አልታዘዝ ያለ ኢኮኖሚ፣ አልታዘዝ ያለ የላይፍ ይሄ ቅኝት የሌለው ወደዚህ ስትለው ወደዚህ ያበረታለከበ። አንተ ጥሩ መሆን ትፈልጋለህ፣ ጥሩ መሆን አትችልም። ታላቅ መሆን ትፈልጋለህ፣ ታላቅ መሆን አትችልም። በቃ አልታዘዝ አለም ላይፍ ኮንትሮል ዳሎንም እጅ ላይ አልገባ፣ ህይወት እጃችሁ ላይ አልገባ፣ ከቁጥጥራችሁ ውጪ የሆነ
ቀበሮም ታዟል ዛሬ እላያችሁ ላይ በሚመጣው ቅባት በኢየሱስ ስም የሚታየው የማይታየው ይገዛላችኋል ተቀበሉና ወሰዱ በኢየሱስ ስም ፋየር ረባባጋንዳ ብሮሼ ባጋዲያም አንድ ሰው ጮሆ እሳት ይባል በእግዚአብሔር ቅባት በሎ እንኳን የሚታዘዘው በሎ የማይታዘዘው ይታዘዝልኛል አንድ ሰው ጮሆ የማይታዘዘው በሎ ይታዘዝልኛል አሜን አላለም ዛሬ እዚህ ቤት ውስጥ ጉዳይ ያለው ሰው አለ የሆነ ጉዳይ ያለ ሰው አለ ወይ አንድ ሰው ጉዳይ አለኝ የሚል ሰው ያ ሰው አላየህም እዚህ ጋር ዶክመንቱን ይዞ መጣ ይዤ ቀረብኳል በቃ እሱ ነገር ባይሆን ላይፋችን ተዘጋል ነከው ተናገረ አየ የማይታዘዘው ነገር መታዘዝ የሚጀምረው when you have the anointing no catch the anointing not only the word ቃሉን ብቻ ሳይሆን ቅባቱንም ያዝ አጠገባችሁ ያለውን ሰው ቃል ብቻ ሳይሆን ቅባት ያዝ በሉት አይ ንገረው ነካ አርገውና ንገረው መቼም አይሰማም አንዳንዴ ጥቅስ አትጥቀስብኝ ዝም ብለ ጥቅሱን በእግዚአብሔር ቅባት አርገው አሜን አሜን ስጆችን አንሳና ቅባት በል ዛሬ አንድ ሰው ይሄን ቅባት ተገናኝቶት ይሄዳል ዛሬ አንድ ሰው በዚህ ቅባት አዲስ ነገር ይሆንለታል ዛሬ አንድ ሰው ከዚህ ቅባት ጋር አሜን የሚል ሰው ምን አልባት እግዚአብሔር አዞኝ ወደ አንተ መጥቼ ጆቼን ከሰጠው you are lucky እድለኛ ነ እድለኛ ነሽ ምክንያቱም እግዚአብሔር አምላክ በጆቼ ላይ ይሰራል እግዚአብሔር አምላክ በግሮቼ ላይ ይሰራል እግዚአብሔር አምላክ በፈቃል ይሰራል you are lucky አንድ ሰው ጮሆ ዛሬ በልስቲ ጌታዬ ሽነካኛል ቹቻቹን አንሶ ማካሩ ቫዲያማስ አየ የታሰረን የሚፈታ ቅባት ነው ጎባጣውን የሚያቀና ቅባት ነው የእግዚአብሔር ቅባት ነው ታች ማቫርዲና ሃስቶላ ባባ ያራ ቫዲያማ ማሚያስቶፖ አሜን ከዚህ ቀን ጀምሮ በሉ የኔ ወንጌል በሉ በጥቅስ ብቻ አይሆንም የኔ ወንጌል በሉ በቃል ብቻ አይሆንም በኃይል በመንፈስ ቅዱስ በብዙ መረዳት ነው አሜን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው